ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ የሰዓቱን ዜና ትንታኔ ይዤ ቀርብ ያለው የሰዓቱ ዜና ትንታኔ የሚወስደን ቀጥታ ወደ ምስራቅ አፍሪካ ሀገር ወደ ሆነችው ወደ ኤርትራ ይወስደናል። ኤርትራ ላይ ምን አዲስ ነገር አለ? ከሰሞኑ ኤርትራና አሜሪካን ምን አገናኘው በሚሏቸው ሀሳቦች ዙሪያ ላይ የተወሰኑ ሀሳቦችን ለእናንተ ለማጋራት ነው። እነሆ መረጃውን ትከታተሉና ለቻናል አዲስ ሆናችሁ ቻናሌ ሳብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት በመጠየቅ ነው። ቀጥታ ወደ መረጃው ልሸጋገር። እንግዲህ እንደሚታወቀው ኤርትራ መንግስት ከወያኔ ጋር በመሆን ለ17 ዓመታት ያክል ከኢትዮጵያ መንግስት ጋር ሲዋጋ ከደርግ መንግስት ጋር ሲዋጋ ከርሞ በኋላ ላይ የኢህአዴግ ሀገሪቷን ሲቆጣጠር፣ በተለይ ህወሓት ወደ ኢትዮጵያ ሲገባ፣ ወደ ትግራይ ሲገባ፣ እንዲሁም ኤርትራ ራሱን ችሎ ወደ ሀገር ለመሆን ኢሳያስ አፈወርቂ የተመራው ቲም ወደ ኤርትራ ሲያቀና፣ እንዲሁም ደግሞ ሌላው ወደ ኢትዮጵያ ሲያቀና፣ በኋላ ላይ ደግሞ በ1992 በተደረገ በሪፍረንደም ኤርትራ ሀገር ሆና መውጣቷ ይታወቃል። በዚሁም ኢትዮጵያ የመጀመሪያው እውቅና ሰጪ እንደሰጠች የመጀመሪያው እውቅና ሰጪ ሀገር እንደሆነችም ይታወቃል። እንግዲህ ከዛ ወዲህ ነው የኤርትራ ታሪክ የሚጀምረው። ኤርትራ ለተወሰኑ ጊዜያቶች ከኢትዮጵያ ጋር በሰላም ከቆየች በኋላ ላይ ግን በተለያዩ ጥቅማ ጥቅሞች፣ በተለያዩ ጉዳዮች በጫካ ላይ በተስማሙት ስምምነቶች ዙሪያ ላይ ተግባራዊ አልተደረገም በሚል እንግዲህ እርስ በርስ ሲሸዋከቱ ለተወሰኑ ለ20 ዓመታት ያክል ከቆዩ በኋላ ኢህአዴግ እንግዲህ ከስልጣን ሲወርድ በኋላ ላይ ዶክተር አብይ አህመድ ወደ ስልጣን ሲመጡ በብልጽግና የሚመራው ቲም ወደ ስልጣን ሲመጣ ኤርትራ መንግስት እንደገና ከኢትዮጵያ ጋር አቋርጦት የነበረውን የሰላም የህዝብ ለህዝብ ግንኙነትም የመንግስት ለመንግስት ግንኙነትም እንደገና ሊያሻሽል ችሎ እንደነበረ ይታወቃል። አሁን ግን ከሰሞኑ ኤርትራ ጋር በተያያዘ አንድ የወጣ መረጃ አለ። እሱስ ምንድን ነው የሚለውን አብረን እንመለከታለን። እንግዲህ ኤርትራ እንደ ሀገር ሆኖ ከተመሰረተ ወዲህ ወደ 33 ዓመታትን አስቆጥሯል። 1992 ነው ወደ ከኢትዮጵያ ተገንጥላ ሀገር ሆና ከወጣች በኋላ ኤርትራ ውስጥ ምርጫ የሚባል ነገር በፍጹም አይታሰብም። ዲሞክራሲ የሚባል ነገር በፍጹም አይታሰብም። ሰብአዊ መብት የሚባሉ ነገሮች በፍጹም አይታሰቡም። እንግዲህ በኢትዮጵያ ውስጥ እንግዲህ በአንጻሩም ቢሆን ከምዕራባውያን ጋር ኢትዮጵያ በመስማማት በህገ መንግስት የራሷ የሆነ ህገ መንግስት ሰብአዊና ዲሞክራሲያዊ መብቶችን የሚደነግጉ እንዲሁም ደግሞ ሌሎች አደረጃጀቶችም በግልጽ የሚደነግጉ ዓለም አቀፋዊ ድንጋጌዎችም ጭምር ያካተተ የህገ መንግስት ሰነድ ባለቤት ነች ኢትዮጵያ። ኢትዮጵያ ቢያንስ በየአምስት ዓመቱ በሚደረጉ በምርጫዎች እንግዲህ የራሷን መንግስት የመሰረተች የቆየች ናት። እስካሁን ድረስ ወደ 3 የሚጠጉ ጠቅላይ ሚኒስትሮችን ወደ 4 የሚጠጉ ጠቅላይ ሚኒስትሮችን ተሸጋግራለች። ጠቅላይ ሚኒስትር እንግዲህ ታምራት ላይን እንዲሁም ጠቅላይ ሚኒስትር መለስ ዜናዊ ሲቀጥል ጠቅላይ ሚኒስትር ኃይለ ማርያም ደሳለኝና አሁን ላይ ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ተፈራርቆ ይቺን ሀገር ላለፉት 33 ዓመታት ኤርትራ ከኢትዮጵያ ከተለየች ወዲህ ተፈራርቆ መርቷታል። በአንጻሩም ቢሆን በዲሞክራሲያዊነት ሽታ ያለበት ነው። እንግዲህ ኢትዮጵያ ከኤርትራ በዚህና በሌሎች ጉዳዮች ላይ በተለይም የተወሰኑ ነጻነቶችን ክፍት በማድረግ በርካ በተለይ ከምዕራባውያን ጋርም ያላትን ቀረቤታ አንዴ ሞቅ አንዴ ደግሞ ዝቅ ያደር ቀዝቀዝ ያለ ቢሆንም ኢትዮጵያ ከምዕራባውያን ጋር የተሻለ ከኤርትራ ይልቅ የተሻለ ግንኙነት አላት። ሆኖም አሁን ላይ እንግዲህ በተለይ ምዕራባውያን በኤርትራ ላይ በጣም የጨከኑ ይመስላሉ። በተለይም አሜሪካ ከሰሞኑ በኮንግረስ ላይ በተደረገው ስብሰባ ላይ ኤርትራን ነጻ ሊያወጡ ወይም ደግሞ አሁን ዲሞክራሲያዊ መንግስት ለመመስረት የሚጥሩ ኃይሎችን በመደገፍ አሁን ያለው የኤርትራ መንግስት ከስልጣን መውረድ አለበት፣ ይህ ካልሆነ ምስራቅ አፍሪካውን ጭምር ሰላም አያገኝም። እንግዲህ ኤርትራን ከሰሜን ኮሪያው ጋር ነው በጣም እጅግ በጣም በሚገርም ሁኔታ ከሰሜን ኮሪያ ጋር ነው ያነጻጸሩት ማለት ነው። ኤርትራ የምስራቅ አፍሪካው ሰሜን ኮሪያ በመባል ነው እንግዲህ በአሜሪካ ኮንግረስ አባላት ስትጠራ የነበረችው። በዚሁም ምክንያቱም ሰብአዊና ዲሞክራሲያዊ መብቶች በፍጹም የማይከበሩባት ነው። ኢሳያስ አፈወርቂ ላለፉት 33ና 34 ዓመታት እንግዲህ በብቸኝነት በማን አለበኝነት እንደፈለጉ የሚፈልጉትን እየገደሉ የሚፈልጉትን እያደረጉ ከሀገር እያስወጡ የተለያዩ ተጽዕኖችን እየፈጠሩ አሁን ላይ እንግዲህ ሀገራቸውን እስካሁን ድረስ እየመሩ ይገኛሉ። ይህ በፍጹም አምባገነናዊ ስርዓት ነው።
እንግዲህ በዚህ በ21ኛውና 21ኛው ክፍለ ዘመን ላይ እንደዚህ አይነት ማሪዎች በምስራቅ አፍሪካ ላይ መኖራቸው እጅግ በጣም በርግጥም የሚያሳዝን ነው። በርግጥ በተለይ ምዕራብ አፍሪካ አፍሪካ አጠቃላይ በዚህ ረገድ በርግጥ ችግር ያለባት ነች። ከምስራቅ አፍሪካ ብቻ ሳይሆን በተለይ ሰሜን አፍሪካም ጭምር እጅግ በጣም በበርካታ ችግሮች ያለበት ነው። በአብዛኛው መፈንቅለ መንግስት በማካሄድ ሀገራቸውን በተለያየ ጊዜ ለእርስ በርስ ጦርነቶች የሚዳርጉበት ቀጠና ነው። ነገር ግን የኢሳያስ አፈወርቂ ደግሞ ከዚህ ለየት የሚያደርገው ላለፉት 33 ዓመታት በብቸኝነት ማን አለበኝ ማንም ሳይከለክሎ በራሱ መንገድ ሀገሪቷን ዲሞክራሲ ሽታ የሚባል ነገር በፍጹም ምርጫ ካርድ የሚባል ነገር ምን እንደሆነ በፍጹም ህዝባቸው አያውቅም። ስለዚህ ይህ መንግስት በአሁኑ ከዚህ በኋላ ጊዜው እየተቃረበ ነው። ስለዚህ መውደቅ አለበት፣ መጥፋት አለበት። በምትኩ ሌላ ዲሞክራሲያዊ አስተሳሰብ ያለው ቲም ወይም ደግሞ ወጣት አደረጃጀት መምጣት አለበት። እና ይሄ ያረጀ ያፈጀ እጅግ በጣም ስትሪክት አምባገነን የሆነ መንግስት ከአፍሪካ ቀንድ መወገድ አለበት በሚል ነው። እንግዲህ አሜሪካ የኤርትራን መንግስት የኤርትራ ጥል የሆኑ ፓርቲዎችን አሁን ከዚህ በኋላ መደገፍ አለብን፣ እንዲሁም ደግሞ በሀገር ውስጥም በውጭ ሀገር የሚንቀሳቀሱ የተለያዩ ፖለቲካ ፓርቲዎችን ማደራጀትና እንዲሁም ደግሞ እነሱን ጭምር በመደገፍ ይህ ሰው ከስልጣን መወገድ አለበት በሚል ነው እንግዲህ ከስምምነት ላይ የደረሱት። ኖርማሊ አሁን ላይ እንግዲህ እዚህ ጋር ሁለት አንድ ነገሮች አሉ። አንድ የሀገራቸው የኤርትራ ህዝብ ለኢሳያስ ያለው አመለካከት ምንድን ነው የምለው ነው። የኤርትራ ህዝብ ለኢሳያስ ያለው ፍቅር እጅግ በጣም ላቅ ያለ እንደሆነ ነው በተለያዩ ጊዜያቶች የምንረዳው። በእርግጥም የኤርትራን ማለትም የኢሳያስ አፈወርቂን መንግስት የተቃወመ አንድ በህይወት አይኖርም፣ ወይ ሀገሩን ለቆ ወጥቶ በውጭ ሀገር ሆኖ መናገር፣ አለበለዚያ ደግሞ እዛው ሆኖ የምናገር ከሆነ ያው መጨረሻው ሞት ነው የሚሆነውና ሆኖም ግን አብዛኛው ደግሞ የኤርትራ ህዝብ የነጻነት አባት ነው በማለት በጣም በጣም ክብር ሲሰጡት ይስተዋላል። ሆኖም ግን ላለፉት 33 ዓመታት ያን ያክል የሀገሪቷን ለመለወጥ አልቻለም። እንግዲህ ኢትዮጵያ ከኤርትራ ከተለያየች ወዲህ ኢትዮጵያ በበርካታ በልማት ጎዳናዎች ላይ ትገኛለች። በርካታ ሜጋ ፕሮጀክቶችን በርካታ የልማትና እንዲሁም ደግሞ በሰው ሀብትና በሌሎች ስራዎች ላይ በርካታ ስራዎች ሰርታለች። ኤርትራ ግን በአብዛኛው ጊዜውን የፈጀው በወታደራዊ ክፍሎችን በማጠናከርና እሱን መቃወም የሚፈልጉ ወይም ደግሞ ለመደራጀት የሚፈልጉ ወገኖች ካሉ እነሱን በፍጹም ከምድር ሙሉ በሙሉ ለማጥፋት እንግዲህ የሚንቀሳቀስ እጅግ በጣም አደገኛ መንግስት ነውና አሁን ላይ ይህ መንግስት በአሜሪካ አይን ውስጥ ገብቷል። በአሜሪካኖች አይን ውስጥ አንድ ከገባ ይህ መንግስት ደግሞ ይበረክታል ማለት እጅግ በጣም ከባድ ነው። ኤኒዌይስ ግን አሁን ላይ ከኢትዮጵያ ጋርም ኤርትራ ከተወሰነ ጊዜ ወዲህ ያላት ግንኙነት እየሻከረ መጥቷል። በተለይም ኢትዮጵያ ከሶማሊላንድ ጋር የወደብ መግባቢያ ስምምነት ካደረገች ወዲህ ከኢትዮጵያ መንግስት ጋር ያለው ከጀርባ ሆኖ የኢትዮጵያን የማውጋት ስራዎችን እየሰራ ነው። የምስራቅ አፍሪካው አጠቃላይ እንዳይረጋጋና ስቴብል እንዳይሆን በተለያየ መንገድ እየሰራ የሚገኝ እጅግ በጣም አደገኛው ሰው ነው ኢሳያስ አፈወርቂና ይህ ሰው እንግዲህ በፍጹም ዲሞክራሲ የሚባል ነገር ምን እንደሆነ ልክ እንደ ሰሜን ኮሪያው ከሰሜን ኮሪያው ምንም ልዩነት የለም። ዲሞክራሲ ሽታ ህዝቡን ሳያስቀምስ እስካሁን ድረስም እሱም ይህንን እድል ሳይሰጣቸው አሁን ድረስ ቆይተዋልና አሁን ላይ እንግዲህ የአሜሪካን አይንና በሌሎች ምዕራባውያን አይን ገብቷል። በቀጣይ እንግዲህ የኢሳያስ አፈወርቂ ቆይታ ምን ይሆናል? እንዴት ነው? በምን አይነት መንገድ ነው መወገድ የሚችለው የሚለው በተለያዩ መንገዶች እንግዲህ ሌሎችም የተለያዩ ወገኖችም በዚህ ዙሪያ የተለያየ ትንታኔ እያቀረቡ ነው። ከዚህ ዙሪያ የተለያዩ መረጃዎች በቀጣይ የሚወጡ ካሉ ይዤላችሁ የሚቀርብ ይሆናል። ለእሳቱ በኢሳያስ አፈወርቂ ዙሪያ አዘጋጃዎች መረጃ ይህን ይመስላል። እንደ እኔ ኢሳያስ አፈወርቂ እውነትም በጣም አምባገነና ህዝባቸውን አፍኖ ሰብአዊና ዲሞክራሲያዊ መብቶችን በፍጹም እየነፈገ ክፉ ሰው ነውና በተቻለ መጠን ከስልጣን ቢወርድ እኔም ደስተኛ ነኝ፣ እንደ አንድ ዓለም አቀፍ አሳስብ ያለው ሰው። ስለዚህ ይህንን እንግዲህ በቀጣይ ምን አይነት ውጤቶችን የአሜሪካን እንቅስቃሴ ያስከትላል በጋራ የምንመለከት ይሆናል። መልካም ቆይታ። ሀገራችን ኢትዮጵያን እግዚአብሔር ባ